Aveva Yeshu, Aveva Yeshu, Malinjaruchi, Yebu Betera, and just a very greatest Kisara, and Kwambi Tina, Yelling him Mate, and a Jagale, Koko Sekote, Koko Kotere, Sigaba Vite, Sekota Nyale, ያቆያችሁ አሜን። አድጋችሁ ለሀገር የምትሰሩ ልጆች አድጋችሁ ጤና ይስጣችሁ። ዘመኑን የሰላም የጤና የብልጽግና ያርግላችሁ። አሜን። ከአመት አመት አይለያችሁ ጤና ይስጣችሁ። መልካም አዲስ አመት ይሁንላችሁ ልጆችዬ። አሜን። አመሰግናለሁ። ከብረው ይቆዩ ከብረው ባመት ወንደለት ወንደው ሰላሳ ልጆች አስረው ከብረው ይቆዩ ከብረው ዋናደረሰን በሀገር ውስጥና በውጭ ለምትገኙ ውድ ኢትዮጵያውያን በሙሉ እንኳን ለ2016 ዓመተ ምህረት አዲስ አመት በሰላምና በጤና አደረሳችሁ አደረሰን። የጤና ሚኒስቴር የዜጎችን ጤና ለመጠበቅ ከመከላከል ጀምሮ ጥራት ያለው ፍትሃዊ በቴክኖሎጂ የተደገፈ የላቀ አገልግሎት ለመስጠት እየሰራ ይገኛል። በአዲሱ አመትም ይህንኑ አጠናክሮ ይቀጥላል። በዚህ አጋጣሚ የጤናውን ዘርፍ ለማላቅ ተደራሽነቱን ጥራቱን ለማጠናከር በሚደረገው ጥረት ዋና የጀርባ አጥንት የሆኑትን የጤናውን ዘርፍ ባለሙያዎችና ሰራተኞች በየደረጃ ያሉ የጤናው ዘርፍ አመራሮችን እንዲሁም የሚደግፉንን ባለድርሻና አጋር አካላት በሙሉ በጤና ሚኒስቴር ስም እያመሰገንኩ የ2016 አዲስ አመት ለሁላችንም የሰላም የጤናና የመተሳሰብ አመት እንዲሆንልን እመኛለሁ። አመሰግናለሁ። እንኳን አደረሰ አቤል መስከረም ሲጠባ አደስ ይፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ እንኳን አደረሳችሁ። ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንኳን ለ2016 አዲስ አመት አደረሳችሁ አደረሰን። አዲስ አመት የሰላምና የፍቅር እንዲሆንላችሁ እንመኛለን። አዲሱን አመት ምክንያት በማድረግ ልዩ የጤናችን ፕሮግራም አዘጋጅተናል። የመጀመሪያው ዝግጅታችን የጤና ሚኒስቴር ሚኒስተሮችና ከፍተኛ አመራሮች በራስ ደስታ በቢሾፍቱና ባዳማ ሆስፒታሎች ተገኝተው ለተገልጋዮች አዲሱን አመት አስመልክቶ ያቀረቡትን የእንኳን አደረሳችሁ መልእክትና ስጦታ ይሆናል። ይህንን ዝግጅት መልእክትን እንመለስ። መልካም አዲስ አመት። እሰይ አዲስ አመት እሰይ አበባ ትግሪዘ እንድንግባ እሰይ አዲስ አመት እሰይ አበባ እሰይ አዲስ አመት እሰይ አበባ ትግሪዘ እንድንግባ እሰይ አዲስ አመት እሰይ አበባ ከተና ለባለሙያዎቹ እንኳን አደረሳቸው። አሁንም እግዚአብሔር ከነሱ ጋር ይሁን ጥበበኞች ስለሆኑ ማለት ነው። ከዛ ቀጥሎ ዶክተር ዲያ ታደሰል በጣም አመሰግናለሁ በሰበበሳቸው በመገኘቴ ማለት ነው። በተረፈ ሞላ ኢትዮጵያ ህዝብ በጠቅላላ ለአዲስ አመት እንኳን አደረሳቸው። ለመላው ኢትዮጵያ ህዝብ በጠቅላላ መልካም አዲስ አመት እንዲሆን እመኛለሁ። መጪው አመት የሰላም የፍቅር በጎ ነገር እናይበት እንዲሆን እመኛለሁ። እንዲሁም ለጤና እንግዲህ ጤና ተቋም ላይ የሚሰራ ሰራተኛ ሁሌም ዝግጁ ነው እንደ ፖሊስ እንደ ወታደር ሁሌም ስራ ላይ ነው ያለው። ስለዚህ ለመላው የጤና ላይ ላለው ጤና ባለሙያ ተቀበላ መልካም አዲስ አመት መልካም በዓል እንድላችሁ እመኛለሁ። ለየት የሚያደርገው ነገር ተቋማችን ውስጥ ያው የጤና ጥበቃ ሚኒስቴር የሆነችው ዶክተር ሊያ በመካከላችሁ ተገኝታ ባህሩን አብራን ታደማለች። እንግዲህ እሷ እዚህ መጣው በጣም ትልቅ ደስታ ነው የሚሰማኝ። ከመጣውን ጀምሮ ያው ያለው ክትትል በጣም ጥሩ ነው። ሳንጀሪ ክፍል ላይ ያየሁትን በጣም ጥሩ እንትና እስካሁን ባለው ድል በጣም ደስተኛ ነኝ። በሰላም ወልጄ ልጅና ቅፍ ያለው በጣም ነው ማመሰግነው። ያው ክትትላቸው በጣም ጥሩ ነበር። ያው ሲከታተሉኝ በነበረው ነገር መጥቼም በደስታ ነው ስመላለስ የነበረው። እስከ ፍጻሜም ከነሱ ጋር በጣም ደስተኛ ነኝ። እግዚአብሔር ይስጣቸው አገልግሎታቸው ይባርክላቸው። ምን ባልስና ክብር ያብሮነት ቅን ባልስና ክብር ክብርት ሚኒስትሯ መጣው ጎብኝተውናል። ኦልሞስት እኔ የዲፓርትመንቱ ኃላፊ ስለነበርኩም ከጋይኒ ጀምሮ ወይም ደግሞ ከማህፀንና ጽንስ ጀምሮ የልጆችን ጽኑ ህሙማን ክፍልም ጎብኝተዋል። በዛ አጋጣሚ ስለጎበኙን በጣም ደስ ብሎናል። የጤና ባለሙያውም ኦልሞስት ባልንም ሲያከብር ሁሌም ከበሽተኞቹ ጋር ሆኖ ነው። ሶ በስራ ነው እኛ ባልም እናከብር። በዛ ደስ ይለናል።
በመጨረሻም ሁሉም ኢትዮጵያውያን በሙሉ እንኳን ለአዲስ አመት በሰላም አድረሳችሁ እንላለን። መጪው አመት የሰላምና የፍቅር እንዲሆን እንመኛለን። የሥራ ባልደረቦቼን፣ ጓደኞቼን፣ ቤተሰቦቼን ፈጣሪንም ለማመስገን ወዳለሁኝ። ስለዚህ በዚህ አዲስ አመት ደግሞ የተሻለ ነገር ለመስራት ሁላችንም የሚያውቃን ሀገራችንን ሰላም ያድርግልን። ኮማሪያ ማረችሽ ሳምቱ አዜማ ላይ በመሆኑና የመጀመሪያ ልጅን በሰላም በመገላገሌ በጣም ደስ ብሎኛል። ሳቸው ደግሞ መጣው እኛ ስለጎበኙንና ስጦታዎች ስለሰጡንም እጅግ በጣም ደስ ብሎኛል። የምንሰራውን ስራ መሬት ላይ ወርዶ ለማየት ይችላል። ስለዚህ አንደኛ ደስ ብሎናል፣ እኛም የሰራነው ነገር ፍሩትፉል ሆኖ ወይም አጥጋቢ ሆኖ ሲገኝ ማለት ነው። ሁለተኛ ነገር ደግሞ ኢንስፓየር ያደርጋል። ለወደፊትም እኛም እንደዚህ አይነት ቦታ ላይ ኃላፊነት ቦታ ላይ በሚንቀመጥበት ጊዜ ያው እንደዚህ አይነት ኢኒሼቲቭዎች ለማድረግና እኛም ስራውን አበርትተን ወይም አጠናክረን እንድንሰራ ያግዘናል። ለልጄ ለናቴ እጅግ በጣም ለሞዳት ለናቴ ለይዘሮ ሙሉ ቱፋ ለአክስቴ ለጌጤ ቱፋ ለእህቶቼ እንዳለ እኔን ደግሞ እዚህ ከመግባቴ ጀምሮ እስካሁን ዛሬ አራተኛ ቀኔ ነው እና ሲንከባከቡኝ እጅግ በጣም ሲንከባከቡኝ ለነበሩ ለዶክተሮች፣ ለነርሶች በአጠቃላይ ከጽዳት ጀምሮ እንኳን ለ2016 ዓመተ ምህረት በሰላም በጤና በደስታ እንኳን አደረሳችሁ ማለት ፈልጋለሁ። ቤተሰቦቼን፣ እናትና አባቴን፣ ውድ ባለቤቴን፣ ልጄን ሁሉንም እንኳን አደረሳችሁ ማለት ፈልጋለሁ። ከዛ ውጭ ጓደኞቼና የስራ ባልደረቦቼን ሁላችሁንም ተጠናክረን እንቀጥላለን ብዬ በሚቀጥለው አመት አስባለሁ። አመሰግናለሁ። መልካም አዲስ አመት ይሁንላችሁ። ያው እዚህ የተገኘ ነው ባለሙያዎቹን ያለውን ትትርና ጉብዝና ምስጋና ለመስጠት ነው። ሌላ ነው ሁለተኛው የአዲስ አመት ዋዜማ ስለሆነ እንኳን አደረሳችሁ ልንል የተገኘ ነው። በዚህ አጋጣሚ ግን ቢሾፍቱ ሆስፒታል አገልግሎትንም እያየን ነበረና ዛሬ ግን የተሰማኝ በፖሊሲ ደረጃም የሚጠቅሙ ነገሮችን በመንደፍ ወደታች ከወረደ ለካ እያንዳንዱ ተገልጋይ ላይ እንደሚያርፍ የሚያሳይ ነገር ቢሾፍቱ ስታፍ ላይ ይቻላል። እና በጣም የሚያኮራ ልብ የሚያሞቅ በተለይ ስፔሻሊስት ሐኪሞቻችሁ ነርሶቻችሁ ሊደርሽፑ ያለው የሚጠቅም ነገር ከሰጡት ጨምሮ ወደ ተገልጋይ እንደሚያወርድ በጣም አይቻለሁ። ከተጎዳ ቤተሰብ ጀርባ ያለ ብዙ የሚመሰቃቀላል። እኛ ለ30 ለአንድ ሰዓት ያክል ባጣነው ትግስት ወይንም ደግሞ ባጎደልነው ነገር ብዙ ነገር ከጀርባ ሲመሰቃቀል ማየት በደንብ ላስበው ሰው ያማል አይደል? ሰው ያችን ስናስብ ነው ሕክምናን ሁሉ ጊዜ ዋጋ የምንሰጠው። ስለዚህ እያንዳንዱ ቤተሰብ ውስጥ በጭንቁ ጊዜ ስለነበርን እያንዳንዱ ቤተሰብ አእምሮ ውስጥ አለን ማለት ነው። ከዚህ የበለጠ ክፍያና ክብር የለም። በጣም ደስ ብሎኛል። መልካም አዲስ ዓመት። ዋና ደረሰን እንዴት ነሽ? ሰላም ነው? ደህና ነሽ? እንኳን በሰላም ተገላገልሽ። ከጤና ሚኒስቴር ነው የመጣ ነው። እንኳን ደረሳችሁ ለማለት ነው። እንዴት ነሽ? ደህና ነሽ? እንኳን በሰላም ፈጣሪ ገላገለሽ። እንዴት ነው ልጅሽ? እንዴት ናት? ደህና ነው? ወንድ ነው ሴት ነው? ወንድ ነው። አትሄጡት ይጠባል። ጤነኛ ነው? አገልግሎቱ እንዴት ነው? ህክምና ሐኪሞቹ ነርሶቹ እንዴት በደንብ ተንከባከቡሽ? እንኳን ለዚህ ያበቃሽ። እንኳን ደስ አለሽ። እሺ፣ እናመሰግናለን። እንኳን ደስ አለሽ። እንኳን በሰላም ተገላገልሽ። ከጤና ሚኒስቴር ነው የመጣ ነው። እንኳን ደስ አለሽ። እንዴት ነው? ሰላም ነው? አገልግሎቱ እንዴት ነው?
እንኳን ለ2016 ፈጣሪ በሰላም አደረሰሽ። እንግዲህ 2016 ይሄ ልጅ አድርጎ በጣም ታላቅ እንዲሆን አንቺም ቤተሰቦችሽም ደስተኛ እንዲሆኑ እንመኛለን። እናመሰግናለን። ካን ከዚህ አበቃችሁ። ከጤና ሚኒስቴር ነው የመጣ ነው። አባባ ለልጆት እግዚአብሔር ያሳድግሎት። እንዴት ነው እዚህ አገልግሎቱ? ጥሩ ነበር? እንዴት ነው ሐኪሞቹ በደንብ አግዘዋል? ጥሩ ነው የተንከባከቡ? ልጆትም ሰላም ናቸው? እግዚአብሔር ይመስገን። ደስ ብሎኛል በጣም። ምክንያቱም እላይ ያለው ባለስልጣን እንዲወርዶታች ያለውን ማየት ራሱ አንድ ነገር ነው። እኔ ደግሞ በዚህ ውስጥ እድለኛ ወንጂ እነሱን ማግኘት የራሱ ደስተኛ ነው በጣም። እና ደስ ብሎኛል። መላ ለኢትዮጵያ ሕዝብ እንኳን ለአዲሱ ዓመት ሰላም አደረሳችሁ። እዚህ ውስጥ ደግሞ በቃ ዶክተሮቹ፣ ነርሶቹ ሁሉም በቃ ያላቸው ትብብር እኔ ልነግር አልችልም። በቃ ማለት ደስ ይላሉ። እንደ እህት ወንድም ነው። ሁሉንም እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለአዲሱ ዓመት የሰላም የብልጽግና እንዲሆንላችሁ እንሆንላችሁ። አዲስ ዓመትን ሆስፒታል ሆኖ መቀበል በጣም ያስደስታል። ምክንያቱም አንደኛ አዲስ እንግዳ ነው የተቀበልነው። አንድ አዲስ እንግዳ ወደዚች ምድር ወደ ቤታችን የተቀላቀለ ስላለ በጣም ነው የሚያስደስተው። ለሁሉም መላ የኢትዮጵያ ሕዝብ በተለይ የጤና ላይ ያላችሁ የጤና ባለሙያዎች እንኳን ለ2016 አደረሳችሁ ለማለት ፈልጋለሁ። እንኳን አብሮ አደረሰን። እንኳን አደረሰን። እንኳን አደረሰን። እንኳን አደረሰን። እንኳን አደረሰን። እንኳን ለ2016 ዓመተ ምህረት አዲሱ ዓመት በሰላም በጤና አደረሰን። እንኳን አደረሳችሁ። ጤና አገልግሎት ተደራሽነትን በማስፋት የጤና አገልግሎት ጥራትን በማሻሻል በ2015 ዓመተ ምህረት ጤና ሴክተር ሰፊ ስራዎችን ሰርቷል። ይህንኑ ስራ በ2016 ዓመተ ምህረት አጠናክሮ ይቀጥላል። በዚሁ አጋጣሚ በጤናው ዘርፍ ውስጥ የሚሰሩ ጤና ሰራተኞቻችንና መላው ህዝባችን እንኳን አደረሳችሁ። በዓሉ የሰላም የጤና ይሁንልን። አመሰግናለሁ። እንኳን አደረሰን። እንኳን አደረሰን። እንኳን አደረሰን። ክቡራን ተመልካቾቻችን አዲሱ ዓመት የሰላም የፍቅርና የስኬት እንዲሆንላችሁ እየተመኘን ቀጣይ ዝግጅት ደግሞ የአዲስ ዓመት እንግዳ እናገኛለን። ባልደረባችን ጆን ሲያያና በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የስነ አእምሮ ሕክምና ስፔሻሊስት ከሆኑት ከዶክተር ሙሉቀን ተስፋዬ ጋር ቆይታ አድርጓል። ተከታተልን። ተመልሰን እንገናኛለን። መልካም አዲስ ዓመት። እንኳን አደረሰን። እንኳን አደረሰን። እንኳን አደረሰን። እንኳን አደረሰን። እንኳን አደረሰን። እንኳን አብሮ አደረሰን ለአዲሱ ዓመት። በዓሉ እንዴት ነው? በጣም ጥሩ ነው። አሪፍ ነው። ጥሩ ይሄ አምሮን በዓል ደግሞ እሺ፣ እስኪ በመጀመሪያ ከተመልካቾች ጋር ተዋውቅና ከዛ በኋላ በቀጣዩ እንሄዳለን። መልካም አድማጭ ተመልካቾቻችን እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። ዶክተር ሙሉቀን ተስፋ ይባላለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የአእምሮ ሐኪም ነኝ። በጣም ጥሩ። እንግዲህ በዓል ሲመጣ ቤታችን የምናዘጋጀው ብዙ ነገር አለ። እኛውም ደግሞ በትንሹም ቢሆን በመጠኑም ቢሆን ያዘጋጀነው ፈንዲሻ አለ፣ ዳቦ አለ፣ ቡና አለ። ይህንን እንግዲህ እየተጠቀምን ጨዋታችን እንቀጥላለን። በመጀመሪያ እስኪ ዳቦውን ብትቆርስልን። እሺ። አዎ፣ ደስ ይለኛል። እንኳን አደረሰ ለአዲሱ ዓመት። እናመሰግናለን ዶክ። እንግዲህ አመት በዓል ሲመጣ በተለይ ደግሞ አዲስ አመት ሲመጣ ትዝ የሚል ነገር አለ። በልጅነትም በትምህርት ቤትም ወይ ደግሞ በስራም ላይ ሊሆን ይችላል። ና እስኪ ምን ትዝ ይልሃል? አዲስ አመት እኔ በተለየ ሁኔታ ነው የማየው። ካሉት በሀገራችን በጣም በርካታ ሴቶች አሉን፣ በዓላት አሉን። ከዛ መሀል አዲሱ አመት ለየት የሚያደርገው ለእኔ በደንብ መልክ ባለው ሁኔታ ተፈጥሮም አብሮን በጋራ የሚያከብርበት ነው። የሰው ልጅ ደግሞ ምሉ እንዲሆን ተፈጥሮ ትልቅ ግብአት ነው እና አዲስ አመት አንዱ የሚለየው ነገር
ከዚህ በፊት ያልነበሩ አበቦች የሚፈኩበት አዲስ አመት ብሩህ ነው የተሻለ ነው ስንል በመክንያትነት ተፈጥሮ አፋውታ የምትመሰክርበት እንደሆነ የሚያሳዩ ብዙ ሁኔታዎች አሉ። ያ ምንድነው? አዲስ አበባ የሚፈካበት ነው። ረጅም ዘመን ጠብቆ አንዳንድ ታይቶ የማይታወቁ በመልካቸው ልዩ ልዩ ሆነው የሚያምሩ አዋፋት የሚከሰቱበት ጊዜ ነው። ጅረቶች የተለዩ ቅርጽ የሚይዙበት ነው። መላው ስነ ምህዳሩ የሚቀየርበት ነው። የእውነትም የብሩህ ተስፋ ምልክትን የምናይበት ስለሆነ አዲስ አመትን በተለየ መልኩ እናየዋለን። ደስ ይላል። እንግዲህ አዲስ አመት ሲመጣ ቅድም አንተም በደንብ እንደገለጽከው አዲስ ተስፋ፣ አዲስ እይታ፣ ሰው በአዲስ ነገር ነው የሚቀበለው እና ከዚህ ጋር ተያይዞ ሰዎች ያቅዳሉ፣ የተለያዩ ሰው እቅዶች ያቅዳሉ። ተማሪው ለመማር ሁሉም ሰው ያቅዳል፣ በመጠኑ የተለያየ እቅድም ቢሆን ማለት ነው። እና ግን ሁሉም ሲሳካ አናይም። አንዳንዶቹ እቅዳቸው ከግብ ሳይደርስ ይቀራል። በየአመቱ ተመሳሳይ እቅድ ሲያቅዱ የምናያቸው ነገሮች አሉና ይሄ ከምን የተነሳ ነው? አዲስ አመት ሲመጣ ቅድም እንዳልኩት በተፈጥሮም በሁሉ ነገር ታጅቦ ሲመጣ ራሳችንን በተሻለ ጥሞና ውስጥ ከተን ከዚህ በኋላ ምን እንስራ ህይወታችንን ለመገምገም ትልቅ አቅም የሚሰጥ አጋጣሚ ነው፣ የተፈጥሮ አጋጣሚ። ይህን በጣም ጥሩ ባህል ነው፣ ልምምድ መሆን አለበት። የጥሞና ጊዜ ካለን ብዙ ነገሮችን እያረቅን እንድንሄድ እድል ይሰጠናል። ስለዚህ ሰዎች በአዲስ አመት ማቀዳቸው ጥሩ ልምምድ ነው። ህይወት የየዕለት ተዕለት ውሳኔያችን አካል ቢሆንም ነገን የተሻለ የምንሆነው ዛሬን በምንሰራው ስራ ቢሆንም ነገ ደግሞ የምንደርስበትን ቀድሞ ማቀዱ ነገሮች የተሻለ መስመር ይዘው እንዲሄዱ ስለሚያግዝ ይሄ በጣም በጣም ጥሩ ልምምድ እንደሆነ አጽንኦት መስጠት እፈልጋለሁ። ከዛ ሰዎች ሲያቅዱ ግን የሚሳካላቸው ይኖራሉ፣ ማይሳካላቸው ይኖራሉ። ስለዚህ ያን ልዩነት ብዙ ነገሮች ይፈጥራሉ። አንዱ ምንድን ነው፣ እቅድ ስናቅድ ብዙ ጊዜ ባለን ነገር ላይ ትኩረት ብናደርግ ጥሩ ነው። ባለን ነገር፣ በእኛ ኮንትሮል ውስጥ ያለ፣ በእኛ ቁጥጥር ውስጥ ያለ ነገር፣ የሌሎች ፍቃድና ይሁንታን የሚፈልግ ነገር ሊገጥመን ይችላል። ግን እሱን ትንሽ ቀንሰን እኛ በምንችለው አቅምና ባለን ነገር ላይ ተመስርተን ማቀዱ ጥሩ ነው። ያም ማለት ደግሞ ከአቅም በታችም እንዳይሆን ጣራችንን ከፍ አድርገን መስራት ይኖርብናል። ለዛ ስንሄድ ደግሞ በመሀል የምናገኛቸው ብዙ ስኬቶች አሉ። ሌላው እቅዶቻችንን ስናቅድ ሌሎች ሰበቦች እንደሚገጥሙን ማወቅ ያስፈልጋል። ለምሳሌ አንዳንድ ሰው አንድ እቅድ አቅዶ በህይወቴ እኮ የተከሰተ ነው አሉታዊ ነገር ሲገጥመው በዛ ምክንያት ከመንገድ የተንሸራተትኩ ይሄ ነው እንደዚህ ያደረገኝ ወይ ደግሞ ከሌ ነው እንደዚህ ያደረገኝ እንላለን። ስለዚህ ይሄ ሁሌም የሚከሰት ነው። ይህንን ነገር ከመስመራችን የሚያወጣን ከሆነ እቅዳችን ስኬታማ የመሆኑ ድል በጣም ያነሰ ነው። ለምን? ይሄ ያ ግለሰብ ስላልታደለ ወይ ደግሞ እድለኛ ስላልሆነ ወይ ደግሞ መጥፎ ነገር ህይወቱ ላይ በጣም ጎልቶ ስለሚታይበት ሳይሆን የህይወት ውደት ነው። ህይወት ብዙ አይነት ነች። ከፍ ዝቅ እያልን ነው የምንሄደው። ለዚህ እሱን አማክለን ላቀድነው ነገር በጽናት መሄድ፣ ለዚህ ትልቁ አጽንኦት መስጠት እንፈልግ። ጽናት ነው ለውጥ ነው የሚያመጣው። ያቀድነው ነገር አለ፣ ያንን በምን መልኩ ነው እሱ ላይ የምንደርሰው የሚለውን መንገዱን ካላወቅን እዚህም እዛም እያለ ነው ጊዜው የሚሄደው። ቅድም ደግሞ ያነሳው ነገር አለ፣ እቅዳችን ልናሳካ ስንል ችግሮች እንዳሉ እና አንዳንድ ሰው ችግሩን ተቋቁሞ በጣም በቃ በጣም የሚገራርም አስቸጋሪ ሁኔታዎችን አልፎ ስኬት ላይ ደርሶ ወይ ደግሞ ያሰበበት ቦታ ላይ ደርሶ ሰለብሬት ሲያደርግ እናያለን። በተመሳሳይ ደግሞ በትንሽ ችግር በትንሽ ምክንያት ቅድም አንተም ጠቅሳል ሰበብ መፈለግ ሰበብ መደርደር ትክክል አይደለም ብላል እና ያ ከምንድን ነው የሚመጣው? የሰው ልጅ እንግዲህ አንዳንዱ ሰው በትንሽ ነገር ቶሎ የመሸበር የመረበሽ ነገር ሊሆን ይችላል። ስለዚህ አንዳንዱ ደግሞ ጽናት በደንብ ያለው ሊሆን ይችላል። እነኚህ እንግዲህ ምክንያቶቻቸው በጣም ብዙ ናቸው የሚሆኑት። ግን ጤናማ በሆነ ስነ ልቦናዊ ማህበራዊ አስተሳሰብ ስናየው የሰው ልጅ አእምሯዊ መዋቅሩን ማየቱ ጥሩ ነው የሚሆነው። ያንን ስናስብ እኛ ይሄ ኢጎ ምንለው ኢጎ ስትሬንግዝ ምንለው ያ ምንለው ምንድን ነው ይሄ መንፈሳዊ የሆነው ህይወታችንም ደግሞ የደመ ነፍሳዊ ደግሞ የሆነው ፍላጎታችን የሚያስታርቅና የሰው ልጅን ምናልባት በህይወት ሂደት ውስጥ የብስለት ደረጃውን የሚወስን የአእምሮ ተግባርን ነው እንደዛ ብለን የምንጠራው። ስለዚህ አንዳንድ ሰዎች በጣም ቁጣ ወይ ስሜታዊ በሚሆኑበት ሰዓት ላይ ስሜታቸውን ለመቆጣጠር የዚህ ስትሬንግዛቸው ስነ ልቦናዊ ጥንካሬያቸው
تلك جبات يوم ناتشوال يعني emotional intelligence من اللي معناته يا من دنا يطلع يو شو غروش يقعد مو سميتاي إنه نالل يا تفترة ينو لنا لك سنجلا لنا ندد سنجلا لنا سو تفترة من ناش نال تبقى لنا يا الجنبات لنا كرسي كسات يزاين السميت ملاش تدانا لزينة ما برسا باتشن نقول لسه أمريكا كنايز مارا قال لنا بيو تاچن كبار نكرسي قعد من كلهم سيرو تاچن أنا أستيقى بالو سلزي بقونا كر من دنا بزي هو توس من دنا أوت كامو تورنا توس سنالف أذا كان سيقعد من بيهو تاچن مليون يشلال إرسا برسي ما كاكار نكر سيقعد من بيهو تاچن يا لتبك أونا كبار نكر سيون كك أنات يسميت مرة بس نا بوالا من ملا سيزل لنا أساس هسا باتشن يهو تملك تاچن لا هم باركو مركوش أنا يا متر إيه نكر جه بدأ ما تمرت مستعد مفعلي أوت كامو من دنا ولا كاسك أبزانيا وفرسنتو ما كجمنو دنا هون በጣም ከባድ ህይወት ፈተና ውስጥ ያለፈ ሰው የአይምሮአችን ተግባርና አሰራር ያስለሆነ ከ80% በላይ አገግሞ ይሄዳል። ጥቂት የማይባሉት ደግሞ የበለጠ ጠንክረው ይሄ አይረኒንግ ኢፌክት እንደው ልክ ወርቅ በሳት ይፈተናል እንደምንለው ከዛ ነገሩ የበለጠ ጠንክሮ የበለጠ ዳብሮ ራሱንም ቤተሰቡንም አገርንም ዓለምንም የሚቀይር ይሆናል። ጥቂት ኤግዛምፕሎች አሉና ኦፕራ ዊንፍሬ በርካቶችን መጥቀስ እንችላለን። በጣም አስቸጋሪ ህይወት መራፍን ሲያልፉ እንዲጠነክሩ እድል አለ ማለት ነው። የሰው ልጅ ማይንድ ሴቱ ያይምሮ ውቅሩ ለዛ የተዘጋጀ ነው። ለዛ በጣም ብቁ የሆነ ነው። ስለዚህ ይሄንን የስነ ልቦናዊ ገጸ በረከት ሁሉም ሰው ማወቅ ያስፈልጋል። አዲስ አመት ሲመጣ አንድ ደሞ የምንነሳ ጉዳይ ስለ ይቅርታ ነው። ግን ልክ ቅድም ስናነሳ እንደነበረው አንዳንድ ሰው ይቅርታ ለመቀበልም ለመስጠት የሚቻገሩ ሰዎች አሉ። መሸነፍ የሚመስላቸው ማለት ነውና ይሄ ከምን የተነሳ ነው? የስነልቦናው ሳይንስስ ምንድነው የሚለው ስለዚህ ጉዳይ? ይቅርታ ምንለው ለራሳችን ብለን ነው ምንለው? ምክንያቱም ምንድነው የዛን ግለሰብ ደሙን ቢወሰድና ቢታይ ኬሚካላዊ ባህሪው ሰውነትን የሚጎዳ በብዙ መልኩ ጫና ውስጥ የሚከት ነው የሚሆነው ማለት ነው። ስለዚህ ይቅር ምንለው አንደኛ ለሌላው ሰው ችሮታ ሳይሆን ለራሳችን ጤንነት ለአይምሮአችን ጤንነት አስፈላጊ ስለሆነ ነው። ምክንያቱም ያካሎነ ማነቆ ሆኖ ይቀርና ከዛ ነገር ላይ የሚመሳሰሉ ምናልባትም አንዳንዴ በንቃተ ሊናችን ማናስተውላቸው ነገሮች ሁሉ ከዛ ነገር ጋር የሚመሳሰሉ ሲሆኑ ህይወታችን ላይ ጣልቃ እየገቡ ህይወት ወደታችን ላይ የሚረብሽ ይሆናል ማለት ነው። ስለዚህ ምክንያታቸው ብዙ ይሆናል ሰዎች ይቅርታ ማይሉበት። ግን ይቅርታ ማለት ግን ለራሳችን እንደሆነ ምናልባት ይቅር ያለበት ግለሰብ እነሱ ህይወት ላይ ያለ ይሆናል አይደል? ሌላ ቦታ የራሱን ህይወት እየኖረ ይሆናል። ስለዚህ ያንን ያቀምነው ሰው እኛ መርዝ እየጠጣን ያ ሰው እንዲጎዳ መፈለግ ያህል ነው። ይሄ ደግሞ ስነ ልቦናዊ መገለጫው ብቻ ሳይሆን የደማችንንም ስነ ደማችንን የሚዘዋወሩ ኬሚካላዊ ሆርሞናል ስርዓቶች ይቅር ያደረጉ ሰዎች ላይ ጉዳት የሚያመጡ እንደሆኑ የሚያሳይ በደንብ አለ። ውስጣዊ ጉዳት አለ። የጤና ችግሮች ምናልባት ያ ነገር መገለጫው በራስ ምታት ሊሆን ይችላል። ተላዩ ሰውነት ነርቭ መሞች ሊሆን ይችላል። ውስጥ ኮንፍሊክት ይፈጠራል ማለት ነው። እኛ ማክሰስ ማናረገው በንቃተ ሊናችንም እየመጣ ባለን አቅም ሁሉ ተጠቅመን ምላሽም ማንሰጠው ግን ደሞ ድብቁ የአምሮአችን ክፍሉስ በጣም ብዙ ነገሮች ተርመስመስመስ ይላልውና መገለጫው በህይወት ሳትስፋክሽን ማጣት በጣም ተናዳጅ መሆን የህይወት ትርጉማችን ለጫና የሚያመጣ ነገር ይሆናል ማለት ነውና ስለዚህ ጥሩ ብልሃት የሚሆነው ያንን ነገር ያያየነው ይቀር ይያልን ያንን ትውስታ ወደ ተሻለውና ማይጎዳ ብናስተውሰው እንደው ማንዳኔ ተመረንበት ራሳችንን ከመጠበቅ አንጻር ህይወታችንን ከማረጋ አንጻር ተመሳሳይ ችግሮች እንዳይፈጠሩ በተጠራጣሪ ሳይሆን ንቁ ሆነን ህይወትን እንድንቃኘው የህይወት ግባት ሊሆንም ይችላል ማለት ነው። በጣም ደስ ይላል። እንግዳውን ወደ ጥያቄዎቻችን ወደ መጨረሻ ያመጣን ነው። አሁን ደግሞ እንኳን ያደረሳችሁ መልእክት ልሰጣለሁ። እንግዲህ ለመላው የኢትዮጵያ ህዝብ እንኳን ለአዲስ አመት በሰላም አደረሳችሁ ማለት ፈልጋለሁ። አዲስ አመት የደስታ የፍቅር የብልጽግና ይሁንልን ዘንድ ምኞቴን እገልጻለሁ። እንግዲህ የተከበራችሁ ተመልካቾቻችን ፕሮግራማችን እስካሁን የተከታተላችሁን ይመስል ነበር። አዲስ አመት የሰላምና የፍቅር ይሁንልን ይያልን መልካም አዲስ አመት። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን ለ2016 አዲስ አመት በሰላምና በጤና አደረሰን ለማለት ወዳለሁ። ጤና ሚኒስትር
زمن تشاكري ملكام السراروچين اتناكرو بمسكتل مستكاكلنا مزمن ياللباچون دغمو بمشاشال زيگوچ يتشاله يتين اغرغلوت دياگينونا تنكارانا يمايبگر يتين اسرات لمگنبات يميسرام هونن ييگلزق ለመላው ህዝባችንና በተለይ ደግሞ በጤናው ሴክተር ለምታገለግሉ ሰራተኞች አዲስ አመት 2016 የሰላም የአንድነትና የጤና እንዲሆንልን ከልብ መኛለሁ አመሰግናለሁ ቀደም ሲል በቀረበው ልዩ አዲስ አመት እንግዳችን ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። በአዲስ አመት የጤና ባለሙያዎችና ሰራተኞች በጤና ተቋም ከሁማን ጋር ማሳለፍ ስሜቱ ምን እንደሚመስል ባልደረባችን በላይነሽ ገረመው በተለያዩ ጤና ተቋማት ተንቀሳቅሳ ያዘጋጀችውን ፕሮግራም እንድትከታተሉልን በአክብሮት እንጋብዛለን። ዋና ደረሰን ዋና ደረሰን ዋና ደረሰን ዋና ደረሰን አበባዩሽ ለምለም አበባዩሽ ለም ባልንጀሮች ለምለም ግቡ ተራ ለምለም እንጨሰብሪ ለምለም ቢትስኩካ ይወቃኝ። አብዛኞቻችን አዲስ አመትን ከቤተሰብ ጋር ሰብሰብ ብሎ ቤት ያፈራውን በመቋደስ ማሳለፍ የተለመደ ነው። በሌላ በኩል ደግሞ አገልግሎታቸው የማይቋረጥ ተቋማት አውደ አመትን በስራ ላይ ያሳልፋሉ። የጤናው ሴክተር ሰራተኞችም በዓላትን አገልግሎት በመስጠት ከሚያሳልፉት የሚመደቡ ናቸው። የጤና ባለሙያዎችና ሰራተኞች በጤና ተቋም ህሙማንን በመንከባከብ አዲስ አመት ያሳልፋሉ። ሁሌም አዲስ አመት ላይ በስራ እናሳልፋለን። የጤና ባለሙያ እንደመሆናችን መጣ ምናልባት የባሉን ስሜት ድባብ ልታገኙ ትችላለች እንጂ የባሉ ቀን እኛ የባል ስሜታችንን አብዛኛውን እናሳልፈው ከታካሚዎች ጋር ተረኛ ስንሆን ከእናቶች ጋር እናሳልፈው ማዋለጃ ክፍል ያው እንደመሆኑ ደግሞ መጥያዛቸው እናቶች ይኖራሉ የወለዱ እናቶችም ይኖራሉ እነሱን በመርዳት እናሳልፋለን። በተቻለ መጠን በዓል አስመስለን ለመዋልን ሞክራለን። ነፍስ አድን ስራ ስለምንሰራ በማንኛውም ሰዓት ሬዲዮ ሆነን ራሳችን አዘጋጅተን ነው የምንሰራውና 24 ሰዓት በተመደ ከገባን ጊዜና ሰዓት ጀምሮ በማንኛውም ሰዓት ሬዲዮ ሆነን ነው መኖራችን የሚያስፈልጋቸው ብዙ ሰዎች አሉና በዛሬው ቀን አጋጣሚ ተረኛ ሆኜ እኔም ባልም ስራም እዚሁ እየሰራሁ እገኛለሁ። አልፈው ሐኪም ፖሊስ ትራፊክ ወታደር ያው ቀን አይለይም ሁሌ በስራ ነው የሚያሳልፈው። ያው እኛ ማጋጣሚ ሆኖ ተረኛውኝ ነው ያገኛችሁ እንደምታይት ከፓልደሮቦቺ ስራ ላይ ነው ያሳለፈን ወገኖችን ይረዳን ያገዝን። ያው ሐኪም ባልም ይባል እንትን የለውም አብዛኛው ጊዜ እንደውም እኔ ያጋጣሚ ሆኖ አጋጣሚም አይደለም አብዛኛው ጤና ባለሙያ ስራው ቦታ ላይ ነው የሚያሳልፈውና አሁን እንደተለመደው ስራ ቦታ ያሳለፍኩኝ ነው። ጣናት ጋር አመት ባልን ከጻናት ወላጆች ጋር አንድ ላይ ማሳለፍ የነሱን ህመም አብሮ መጋራት ራሱን የቻለ በጣም ደስ የሚል ስሜት አለውና ብዙ ጊዜ እንደምታዩት እንደዛሬ አመት ባልን እናሳልፈው ከታካሚዎችና ታማሚዎች ጋር ነው ማለት ነው። እዚህ ስናሳልፍ እኛ በእውነቱ ደስ ይለናል ምክንያቱም ሰዎችን እየረዳን ነው እናሳልፈው። ያው ስንሄድ ደግሞ ተረኛ ባልሆንበት ሰዓት እንደ አዲስ ከቤተሰቦቻችን ጋር ጆይን አድርገን እናሳልፍበት እንትን ነው። ግን በእለቱ አንዳንዴ ተረኛ በመሆንበት ሰዓት እዚሁ ሆስፒታሉም ሊያዘጋጅልን ይችላል ወይም ደግሞ ራሳችን እዚሁ የባል ስሜትን ፈጥረን ራሳችን እርስ በራስ ከቤትም ይዞም ይመጣውን አንድ ላይ አድርገን እዚሁ ሼር አድርገን ያለንን በመጠቀም ነው እናሳልፈው። ክቡር የሆነውን የሰው ህይወት ለማዳንና ህሙማንን በመንከባከብ በስራ ላይ ያገኘናቸው ባለሙያዎች በዓላትን በስራ ላይ ማሳለፋቸው የሚፈጥርባቸውን ስሜት አጋርተውናል። አዎ ከቤተሰብ መለየቱ ትንሽ የሚከብድ ነገር አለው። ያው ከቤተሰብ ተለይተሽ እንትን ስትይ የሆነ ሊሰማሽ ይችላል ግን ህሙማን እየረዳሽ ስለሆነ ደግሞ እሱ ደግሞ ያካክስልሻል። ደስ የሚል ፊሊንግ ስላለው ብዙም እንትን ፊል አታረጊም አይሰማሽም ብዙ እውነት ለመናገር። ሰብም በራሱ እኛ ብዙ ጊዜ እናሳልፈው በሆስፒታል በመሆኑ መጠን ያው ቤተሰብም በራሱ ሊከፋ ይችላል ያዝን ይችላል ያው ሁሉ ጊዜ ስለማናሳልፍ ግን የሙያው ድርሻ አንዱ አካል ነው የሙያው አንዱ ድርሻ አካል ነውና በጣም ደስ የሚል ነው። እንደማገልገል ደስ የሚል ነገር የለም
مكنياتهم يدينا بالهم يا دعمو كسو حيوت قايتها أز على الجلوت سلهونا يا ميسات مالتنا بزوم كفاميلي تلايين بلو ميسمان ميأجرب بنسميت عينورا مكنياتهم زي ما كبر على بدن يبقى علون سميت بجارة هون كالون بيشن توشكا مالتنا بدن بنا كبر على مالتنا يتينا قل قلوت بي قلتو بغت أمينيو جتامو اللا بيهونم كما يرساي بالغت أمينيو جتاو عجاو تونال مندنو أبزنيو كيزي ميغت من نگر ببقال كان اندزي تتالتو تفنكاكتو بيشو بيتوكتو من بلو ميمتونا جو بزو كيزي ميغات مننا نسون يمردان دقو هندزينو أنلم سهت التسوالي ما نام يمي بال نگر يلم بالمويو چوم كان ندماتشو ميهازنو نفس ما دانو عند ጓደኛችን የባልቀን እንደዚህ ያሳለፈን ምጧ በነፍሰ ጡር አብራት ምትሰራ ባለሙ ያኪም ነበረች ምጧ የመጣቀን ትዚለኛልና በጣም ይተወዝ ሚሞራብል ቀን ነበር በጣም አሜዚንግ ቀን ነበር እንደዚህ የገና ቀን ነበር ያሳለፈን ይያለ በዲቲ ታይም ምጧ መጥቶ ነበርና እሱ በጣም ማንራሳው ግዜ ነው የጤናው ዘርፍ የማህበረሰቡን ጤና ለመጠበቅ አስቀድሞ መከላከል ላይ ትኩረት አድርጎ በመስራት ላይ ይገኛል። ከዚህ ወጥተው ሰፊው ማህበረሰብ የሚያገለግሉት የጤና ባለሙያዎችም መልካም ምኞታቸውን ከጥንቃቄ መልእክት ጋር አዋስተው አስተላልፈዋል። እኛም አዲሱ ዓመት የሰላምና የጤና እንዲሆንላችሁ እንመኛለን። እግዚአብሔር የሁሉ ሰላምና ፍቅር ሰጥቶን አገራችን አንዳርጎን በሰማና ባይ ደስለኛል። አሁንም ቢሆን እግዚአብሔር ለታመሙትም መልካም ፈውስ ሰጥቶ ላለኑ ለኢትዮጵያ ህዝብ መልካም አንድነት ቢሰጥ ንዬ እመኛለሁ። ቤተሰቦቼ ለአባቴ ፍጹም ወልደ አረጋይ ለእናቴ ሲስተር አማከል ለእህቴ አና ፍጹም ሄርሜላ ፍጹም አሌክስ ፍጹም እንኳን አደረሳችሁ ማለት ፈልጋለሁ። አመቱ የብልጽግና የሰላም የፍቅር እንዲሆንላችሁ እመኛለሁ። 2016 የብሩ ተስፋ ያለፈውን ነገር ማንሰማበት ጥሩ ጥሩ ዜናዎችን ማንሰማበት ያለፈው ነገር በቃ ሚለን አመት እንዲሆንልን ለመላው ኢትዮጵያን እመኛለሁ። አመሰግናለሁ። መጀመሪያ ማስተላለፍ መፈልገው ለመላው የኢትዮጵያ ህዝብ እንኳን ለአዲሱ አመት ለ2016 አመት በሰላም አደረሳችሁ ማለት ፈልጋለሁ። አዲስ አመት የሁሉ ነገር መጀመሪያ ነው። ለዚህም ነው ብዙ ቅሮቻችን ከመስከረም ወር የሚጀምረው። አመቱን ያቀርነው እናሳካበት ሰላም ፍቅር ጤና የሚነክስበት እንዲሆን እየተመኘን ፕሮግራማችንን ቋጫለን። የዛሬው ልዩ የጤናችን ፕሮግራም እየመራን አብረናችሁ ቆየነው አቤል ባየውና እኔም ህሊን ይመሰለ ነበርን። በድጋሜ መልካም አዲስ አመት። ጓና ደረሰን ጓና ደረሰን ጓና ደረሰን።